ሌላውን የቆረጠልኝ አባ ገብረ ስላሴ ባይታ ገብረ ስላሴ ጊዮርጊስ የነበሩት ጀግናው አስጠርተውኝ ሄድኩኝ። አንተ አንጨታኝ ለቤተሰቦች ማትራራ ይችን ሰው ልጆቿን አስታቅፈ ልትገላት ነው ወገቡ እንደተመታባ በጣም ለቆም ታዬ አብርሃም አለ። ለመሆኑ መንፈስ ቅዱስ አገብሮ ነው ወይስ የስጋ ስሜት ነው አለው። የስጋ ስሜት ነው እንዳል በሞት መማካከል ነው የሚሄደው። መንፈስ ቅዱስ እንዳሉ ደግሞ ለማደጋለት አልበቃውም። ተምታታብን እንጃ አልኳቸው። እንጃ አላውቅም። ስም አንድ ልብ ጥሩ ነው እንግባባለን። በልስ ሂድ፣ ብዙ ተናግረዋል። ሂድ መንፈስ ቅዱስ ግበርግባበት አሉኝ። ጸሎት አልጸልይም። ሲያሰኝ ጸሎት አልጸልይም። እምቢ እንግዲህ የምናደድበት አጠቃላይ መንፈስ ሆኖ የሚያናደድ እንጂ የሰውየው አባባል የአቅም እጥረት የብቃት እጥረት ሁን ይታወቃል። እና አንኳቸው ሄድኩ። ድጋሚ አስጠሩ። በል እዚያ ፈቅዶላል በለው አሉ። እምቢ ይህ እኔ ነው። ድፈር ሲለ ይደፍራለሁ፣ ፍራ ሲለ ይፈራለሁ። ይህ የግል ባህሪ ነው። እምቢ እንግባባለን። እግዚአብሔር ይርዳ። ሂዳሉ በሶስተኛው ጠሩኝ። አሁን አንዲት ምክር ልመክርህ ነው። እኔ ጃንሆይ መክረው ያልሰማኋቸው ለአንተ ግን ይጠቅማል አሉ። ምንድን ነው አልኳቸው። አሁን በቀስታ ጀግና ሲመክረኝ ማሰማለሁ አልኳቸው። ጃንሆይ ታሪኩን ሙሉ ታሪኩን አውቀዋለሁ እኔ። እሳቸው ያችን ብቻ ቀንስ ምን የነገሩኝ እ ትልቅ ታሪክ ነው እና ወደ ክፍል አስገብተው አንተ ስታስተምል ስማችን ለምን ትጠራለህ? ስምራት ነገርም ድርሻችን ነው ቆይ ብለው ነበረ። እኔ ግን ያን አልተጠቀምኩበትም። ለአንተ ግን ጠቅማና ስማት ጥራ፣ የአባቶችን ስማት ጥራ፣ የደርግን ስማት ጥራ። አይ ከቻልኩሽ ግን ከማን ጋር ተጣላል በልታዲያ? ስም ካልጠራ ሁሉ ነገር ፊት ለፊት ይወጣል። ከማን ጋር ተጣላል በል። ደግሞ ጥቃት አለኝ፣ አቅም የለኝም ጥቃት እና የብቃት እጥረት ደግሞ የክርስትና ህይወት ያለመሟላት ደግሞ ሁሉም ያናዳ እና ከሆነ እሺ ብያቸው ሄጃለሁ። እና ህዳር 24 ቀን 68 ዓመተ ምህረት ረስቸው እዚያ ላይ ተቃውሞ ጀመርኩ። ምን አይነት ተቃውሞ? ካድሬው ሶማሌ በዛ ተነስቶ ነበረ። ውጭ የውስጥ ጠላቶችን የሰማል ጠራም እየቀሰቀሰ እና እንትን አዝመራ ሰሞን ነው እየተዋጋ አምርት እያመረቱ ተዋጋ የሚል መፈክር ነበረ እያሉ ያስተምራሉ። ጠመንጃውን ከምንድ ካላቸው ነጥቆ ወስዶ ለአዲሶቹ ሰጥቷል። ተነሳው ጠመንጃ ልምድ ካላቸው እየተወሰደ ልምድ የሌላቸው እየተሰጠ ነው። ጠላት የመጣው በጠመንጃ እና በቦምብ ነው።
ና በቦምብ የመጣው በፋንድዬ ይወሩበት አ ጥይት የሚተኮሰው ጣጣ ይወሩ። እኔ ምንም ከካድሮቹ ሀሳብ አስተያየትም የለኝም። አንተ ህዝብ አልኩና ርቅስ ሴት ነህ እንደሚስት ቀሚስ አጥልቅና ጀግና ብሎ መንግስት ለአስቀመጣቸው በሱ እየወቀጥክ ስጥ ሽሮ እያፈላ ስጥ። አሁን ተቆሞ ጀመር። ከዛ በኋላ ነው እንግዲህ ከዛ በኋላ የማይረባ መንግስት የክህደት መንግስት ደሃና ሀብታም ያለየ አዋጅ የሚያውጅ እሱ ምንድን ነው ፎቅ በወረሰበት ኩሽና የሚወርስ ትንሽ ጥቅም ካለችው ሁለተኛ ጥቅም አታገኝም እየተባለ ድሃው የሚንገላታበት ዝም ብሎ መድላውን የሚገደልበት እግዚአብሔርን ልንባልበት ሆነ። እንደ ቤተ ክህነት ለምዝምናች ያላቸውን ሆነ ስጋ ትግሬ ያኛው ደግሞ ለምን ታደርጋለህ? እና በእያንዳንዱ ቀኖቹም ጊዜዎችም ትዝ ይሉኛል። ተናገርኩባቸውም የሚያስፈሩ ቀኖችም ከሁሉም በላይ ከአሊሞሳ ጋር የገጠምኩትን ነው። አሊሞሳ የአራት ክፍለ ሀገር የጦር ምንድንስ ኃላፊ ነው ተብሎ ጅማን፣ ሲዳሞ፣ አሩሲና ባሌን አጠቃሉ ይዞ ይረሽናል በየቦታው አርባውን አምሳውን ሰላሳውን ይዘት። አሁን ከታች ከአውራጃ ዱዱላ ከሚ ሲመጣ አሊሞሳ የሚባል ሻምበል አሊሞሳ የሚባል ከካድሬዎች ጋር ሆኖ እንዲያደርጋል እንዲያደርጋል ሲሉ ሰማለሁ። ሲመጣ አልለቀውም እያልኩ ሞክራለሁ። በሩቅ መፈክር መቼም አይቸግርም፣ በሩቅ መፈክር አይቸግርም። እና ሲመጣ አልለቀውም ብዬ ስፎክር መጣ። ሲመጣ ጭንቅ መጣ። እኔ አሁን በየመስሪያ ቤት ያሉትን በሙሉ ሲጠራ እኔም በመስሪያ ቤት ተጠርቼ ሄድኩ። በጣም የጭንቅ ቀን ነው፣ የጭንቅ ጊዜ ነው። የሀፓም በዚህ ይሯሯጣል። መስቀል ከጨበጣችሁ የምትሰቀሉበት ሆኑ፣ ጠመንጃ ከጨበጣችሁ ደግሞ ለወገን ሞኝ ሆኑ፣ ለጠላት ግን ጀግና ሆኑ የሚል ትምህርት በደንብ ይዣታለሁ። እና ጀግና መሆን ደስ ይለኛል፣ የጀግና ወሬ ደስ ይለኛል። እና እንደ ሞራሉ ጥሩ ነው። እና አብዛኛውን ነቃፊ ነው፣ ተውባክህ ተውባክህ የሚል ነው። አሊሞሳ መጣ። ሲመጣ ተጠራ። አሁን እጃበት ቁጭ ያልኩኝ ጫጩ ትጉ ደንፋ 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 ሽጉጡን ዘልጥ ጊዜ ይመዛል ይላል። ብዙ ከተናገረ በኋላ ጥያቄም ሀሳብ መልስ ያላችሁ ሲል ጭጭ እዚህ ላይ ይሄ እንዲህ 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 ይላል። ፍራቱ እንዲህ እንዲህ ይል ፈርቻል። ዝም እንዳለል ያስቀድም ያወራ የነበረ ወሬ ይከሰኛል። እንዳልናገር ሽጉጥ ይዟል። ግን ትንሽ ቆየና ከዚህ እጄን እንዲች እንዲቻረኳት እንዲህ አላረኩም። እንዲህ ሌላ እጅ ሰራጣ እየት ተነሳሌ በደ ከዚህ ከጀርባ አንድ የሚመተኛለ እንት ጉረኛ ብር ምንም እንደ የውስጥ ድምፅ አሁን ለቀቀኝ ፍርሃቱ። ሻምበል አሊሞሳ አሁን እስካሁን ለተናገሩት ሁሉ ጥያቄ የለኝም፣ ሀሳብ ድጋፍም የለኝም። አዎ የራሴን ሀሳብ ብቻ ነው የምናገረው። 9 ነጥብ ናቸው የምናገረው። ነገር ግን ለምናገረው ቃል ግን መልሱ የሽጉጥ ጥይት እንደሆነ ይገባኛል ስል ቆይ እና ከክፍለ ሀገሮች ትንሽ ሴኮንዶች ተናግሮ ይቀጥሉ አለ። አንተ ነገሮች ዛላቁ ይቀጥሉ አለ። ለምን አለ መልሱ የሽጉጥ ላልኩ ነው። ዛሬ በዚህ በእናንተ ዘመን ቢናገር ቃል አምልጦሃል፣ ዝም ቢል አኩርፍሃል ተብሎ ሰው በሆነ ባሮ የሚገደልበት ዘመን ስለሆነ ሰው ሁሉ የሚሮጥበት ሜዳ የሚሾልክበት ቀዳዳ ያጣበት ዘመን ነው። ለምሳሌ ሰው ገላችሁ በስተት ነው ትላለች፣ እንደ ዝንብ አሰራችሁ በስተት ነው፣ እንደ ቀንዳ ነገር የምትቆጥሩ ነገር እንተመነው የሚጠቁማችሁን ሀሰተኛ እንኳን እርምጃ ትወስዱበት። የመጀመሪያው ስህተቱን እያያችሁ እንደገና ትቀጥላላችሁ። ሰዎቹን እናውቃቸዋለን ሰው የሚያስገድሉት ግን እርምጃ ላይ ወሰድባቸው አልናገርም። እኔ ግን የጀግና ዘር ስለሆንኩኝ እውነቱ ተናግሬ እሞታለሁ አልኩ። የጀግና ዘር ስል ግን
የትውልድ ሐረግን አይደለም ሐዋርያትን ነቢያትን ሰማዕታትን ነው አልኩና ቀጠልኩ። ከይምና የሚናገራቸው ነጥቦች 9 ነጥብ ይዤ ነበረ። እንደው ከነሱ ሁለቱን ሶስቱን ልንገራቸው። አንዱ አብዮት ልጇን ትበላለች በሚለው ነው የተነሳሁት። አብዮት ጭራቅ ናት አልኩት። ጭራቅ ናት ልጇን የምትበላ ጭራቅ ናት። ጭራቅ ናት ለምን እናንተ ራሳችሁ አብዮት ልጇን ትበላል ብላ ለራሳችሁ ማታዝሩ ለሚቀጉማችሁም እንዴት ትራራላችሁ? ሁለተኛ የቀድሞ መንግስት ርዝራዥ ብለዋል። ሻምበላ ሊሞስ ያሉት እኮ ጻይለስ ነው። እሱም እኮ ርዝራዥ ነው። ግን ካፉ አጠገብ አፈሙ ስላለ እንደ ልቡ ይናገራል። እንግዲህ ሰው ሁሉ ፈርቷል። የህዝብ ደህንነቱ አለ ይሄ ፈርገች እንዳስተናከለ ማየቱን ተውኩት። ሁሉ ሊለያት ፈጀን በሚል ወደ ጎንደር ወደ ጎጃም ስንሄድ ህዝቡ ለፍጡር ፍጡር አምልኮ ለምዶ ለፍጡር መስገድ ለምዶ ይሰግዳል። የለውጥ ሐዋርያን እንደላችኋል። የለውጥ ሐዋርያ የሚባል ነበር እንግዲህ እናንተ አልተወለዳችሁ። የለውጥ ሐዋርያን ካላችሁ ሐዋርያ ማለት እኮ በሄደበት ሀገር የሄደበትን ሀገር ህዝብ መስሎ ከወደቀው ወድቆ ከታመመው ታሞ ህሞተ ሙቱ ማስነሳ መቀየር ማለት ነው። አንድ ወታደር እኮ ተራ ወታደሮች ሲያሰለጥን እኮ እየወደቅ እየተነሳ ነው እንጂ ቁሙ አይደለም። እና እናንተ ሆዳችን ነፍታችሁ ተነስ ከምትሉ ወድቃችሁ አንሱት፣ ወድቃችሁ አንሱት። የሀገሬ ሰው ሰው ማክበር ይወዳል። ማክበሩ እንደ ነውር አይቆጠርም እያልኩ እንዲህ ብዙ ነው። እንደገና በየሄዳችሁበት ሁሉ የደርጋባለን እያላችሁ አዎ ያስፈራራችሁ በነጻ ትበላላችሁ፣ በነጻ ታድራላችሁ። ስለ ክህደቱ ስለምኑ ስናገር ምን አለኝ? በአብዮቱ አታምንም ወይ አለኝ። አብዮቱን አትቀበልም ወይ አለኝ። ሻምበላ ሊሞሳ ጥያቄውን በጥያቄ መልሳለሁ። አሁን ጀግናውኛለሁ፣ ተስፋ ቆርጫለሁ። ሙቼ እንደሆነ አላውቅም። በሊነዬ ጥያቄ በጥያቄ መልሳለሁ። የአንድ ጎታ እህል ወይም የአንድ በርሜል እህል እንዲህ ይበላል? እንዴት አለ ሳይበጠር እህል የስንዴ በርሜል የስንዴ ጎታ ይባል እንጂ ሁስ ማስቆሻሻ አለ። አዎ በሌላ በኩል ደግሞ አንድ በርሜል ወተት የጤፍ ጥሬ የምታክል መርዝ ቢጣልበት የሚታየው የጤፏ አካል ነው ወይስ የምርዟ ስርጭት ነው? ወተቱ ብዛት ነው ወይስ እሷ ነው? ያ ሁሉ ወተት አካሏ የጤፍ ጥሬ ትላለች፣ የመርዝ ስርጭቷ ግን ከወተቱ በላይ ነው። ይደፋል እንጂ አይጠጣም። ምን ማለት ነው? እግዚአብሔር የለም። ትልቁ የፈጠረውን አምላክ የለም ብሎ ራስን አምልኮ መጓዝ ማለት ደስ ይላል። ስለዚህ ምን ማለት አውቀት እና መጨረሻ ላይ እንደመጨረሻው ልናገር ብዙ ነው የተነጋገርኩት። 35 ደቂቃ ነው የተነጋገርኩት። ይፈልጋሉ መለፍለፉን እና እስቲ ለሁሉም በግል እንነጋገራለን እንዴ እዚሁ አፍሮን መግደል ስል ሰው ሳቀ። በዚያው ተለያይተናል። የሚቀጥልም አለው ከእሱ ጋራ በዚህ ነበር ከእሱ ጋር የቤተ ክህነቱ። አሁን እንግዲህ ተከሰሰ፣ ታሰረ፣ ተመከረ፣ ተዘከረ፣ አይመለስም ተብሎ በጉባኤ በሰላሳዎች ጉባኤ ሁለት ሶስት ጊዜ ታዩ ነበረኝ። በአሁኑ ጳውሎስ ጊዜም እንዲ አለ። አሁን በሲኖዶስ መልአተ ጉባኤ ተከሰስኩ። ባጭር በሲኖዶስ እግዚአብሔር ያደረገው ትልቅ ስራ ነው። ስራ ለኔ የማይገባ ነገር ነው። ብቻዬን ያስለቅሰኛል። እንዴት ያልክ ቸርክ አምላክ ነህ! እንዴት ያልክ ቸርክ አምላክ ነህ! ለበቆት የምታደርገው ለእኔ ታደርገዋለህ? እንጃ በዚህ በዚህ አይነት በሰማይ የምትኮንነኝ አይመስለኝም ብያለሁ። አይመስለኝም። ይህ ቸርነት ከቀጠለ ነብሴ አትኮን። አውቀዋለሁ፣ የት ደረጃ እንዳለሁ ማንነቴን አውቀዋለሁ። አልዋሻችሁም ነው እውነቱን ነው የምናገረው።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ መቼም እንግዲህ ባህር ከሆነው የመላከ ሕይወት ቀሲስ ጌጡ የቤተ ክርስቲያን ሱታፌ መውጣትና መውረድ ጨለፍ እያደረግን ወደ እናንተ እያደረስን ነው ያለ ነው። ሌሎች ስለ መላከ ሕይወት ምን ይላሉ? ተከታትለን እንመለስ። እንዴት ነው ስጋውን የቆረሰልኝ ደግሞ የፈሰሰልኝ አምላክ የሚሰደቡ እናቱ በምልጇ የምትጠብቀን ስንት ነገር የምታደርገን የአምላክ እናት እንዴት ትሰደባለች? የማንም እናት እንኳን አትሰደብም። ስለዚህ በቃ ምን ይሰራልኛል በሚል ነው እናትና ልጁ እየተሰደቡ እኛ ለከርሳችን መኖር የለብንም በሚል ከውሻ ማነስ የለብንም በማለት ውሻ ጌታውን ያውቃል ጌታውን ደጅ ይጠብቃል። በዚህ ነው እንግዲህ እንደ እብድ ሆነን የተነሳ ነው። አብዮቱ ሲፈነዳ እኛም ፈንድተናል። ሰላም የሆኑ ሰዎች እሱ ስለሚቆጣ ስለሚወራጭ በኃይል ስለሚያስተምር አዲስ ከግቢ ይዘናቸው ሄደች ይፍደነግጣሉ። ምክንያቱም ሰው የሚጠብቀው የእግዚአብሔር ነገር ልስልስ ባለ ቋንቋ እንደው እያባበለ እንደ እያለ የሚናገር በቃ የእግዚአብሔር ቃል ሲባል ወይም የእግዚአብሔር ቃል የሚያስተምር ሰው ሲባል እንዲህ በጣም ቁጡና ኃይለኛ ብለው አይጠብቁም ማለት ነው። ስለዚህ እሱ ግን በጣም እየተበሳጨ በቃ በሀይ መድረክ ላይ ሲያስተምር ሲያ ይደነግጣሉ። እና እኛ ደግሞ እነሱን ከሸኝ በኋላ ከእሱ ጋር ግብግብ እንገጥማለን። ለምን እንዲህ ትቆጣለህ? ለምን ልጆቹን ታስደነብርብናለህ? እኛ ስለምናይህ እንረዳሃለን። እነሱ እኮ ቤተክርስቲያን መጥተው የማያውቁ ናቸው። አንተ እንደዚህ በኃይል ስታስተምር እኮ ይፈራሉ። እንዲህ ያለ ቁጣ እንዲህ ያለ ኃይል አለ እንዲህ ብለው ይፈራሉ። የውስጥህን በቅናት ቤተክርስቲያን እየተቃጠልክ የምትናገረውን የሚረዳ የገባው ሰው ነው። አዲስ የሆነ ሰው ስለ ቤተክርስቲያን ምንም ሴንስ የማያደርግ ሰው አይረዳም። እያን ከእሱ ጋር እንቆጣ እንታገለዋለን። ያው ፊት ለፊት ነው ገዚስ ብትገስጪውም ብትነግሪውም ፊት ለፊት ነው የሚሰማሽ፣ ፊት ለፊት ነው የሚቆጣሽ፣ የሚሰድብሽ፣ የሚገስጽሽ። እሱ ጋር ድብብቆሽ ነገር የለም እና የተሰማውን መድረክ ላይ ፊት ለፊት ነው የሚናገረው እና ዘ ዌይ ፎርዋርድ ነው ሁሉም የእሱ ሀሳብ ማለት ነው። የሚደግፈውን ፊት ለፊት ይደግፋል፣ ያመስል የሚነቅፈውም ፊት ለፊት ይነቅፋል፣ የሚያስተምረው ፊት ለፊት ያስተምራል፣ የሚገሰው ፊት ለፊት ይገስጻል። ስለዚህ በእምነት በሃይማኖት ጉዳይ መመስከር አለብኝ ብሎ ላለው ነገር እከሌ ያለ እከሌ ታለ ብሎ አይፈራም። ይቅርታ ትዝታ ስላለ ሚስት አለችው። የዘጠኝ ልጆች አባት ነው። የቤተ ክህነት ደሞዝ አናሳ ነው። ቤተ ክርስቲያንን ለገንዘብ አልነበር የሚያገለግል። ከሚስቱ ከልጆቹ በበለጠ ሁኔታ ለዚች ቤተ ክርስቲያን ህይወቱን ሰጥቷል። የእሱ ባለቤቱ ወይዘሮ ውበቴ በእውነት በጣም የምትደንቀው በአጠቃላይ እሱ የቤተክርስቲያን ነገር ተሸክሞ ሲኖር፣ እሷ ደግሞ የቤቱን ነገር ተሸክማ ልጆቹን ክህነታቸውን ጠብቀው ዲያቆን ሆነው በእሱ እግር ተተክተው ትልቅ ቦታ እንዲደርሱ ያደረገችው የሚስትዮዋ የምትደነቀው በዚያ ነው። እንኳን ሌላው ቀርቶ የታመመ ሰው ሲያገኝ ሲያስተምር ብድግ አድርጎ ወስዶ ለእሷ አስታሚ ብሎ ይሰጣታል፣ ከልጆቹ በተጨማሪ ማለት ነው። ያን አጥባ ገላ ሳምራ ምን ብላ ተንከባክባ አድና ብዙ ሰዎችን ለቁም ነገር ያበቃች ነች ባለቤት ነው። እና ስለዚህ በግል ብቻ ሳይሆን በቤተሰብም ደረጃ ቤተክርስቲያንን አላማ ይዞ የሚያገለግል ነበር። የማውቀው ስለ ተዋህዶ ሃይማኖት ሲመሰክር፣ ለቤተክርስቲያን ሲቆረቆር፣ ለደሞዝ ሳይሆን ዜሮ ያደርጉኛል ብሎ ሳይሆን በታማኝነት ያለምንም ፍርሃት እገሌ ንጉሥ ነው ጳጳስ ነው ሳይል ይናገራል። ግን ለቤተ ክርስቲያን ተቆርቁሮ ሲናገር ሰዎቹ ያዋረዳቸው ይመስላቸዋል። ለምን አሰሩ ነዋል ነው መጀመሪያ በ77 የዩኒቨርሲቲ ተማሪዎች በቤተ ክርስቲያን ተሰብስበው ስለ ቤተ ክርስቲያን ተምረው ቀናይ ሆነው ቤተ ክርስቲያን ለማገልገል ያንን የቤተ ክርስቲያን ፍቅር መንፈስ የያዙትና በቤተ ክርስቲያን ጥላ የተሰባሰቡት እንግዲህ እንደ ቀሲስ ጌጡ ባሉ መምህራን እና እንደ ነጋሽ ታዬ እንደ ነጋሽ ግርማ ባሉ መምህራን አማካኝነት ነው። ያ አድጎ ነው ማለት ነው። ቁጥሩም እየጨመረ ጉባኤውም እየሰፋ መጥቶ መጨረሻ ላይ ማህበር ቅዱሳንን የወለደው ማለት ነው። እና ስለዚህ ቀሲስ ጌጡ ለማህበር ቅዱሳን መሰረታ እንግዲህ የመጀመሪያዎቹን ድንጋዮች የኮለኮለ እሱ ነው ማለት ነው። የገዛ አባቱ አለቃ የኋላ እሸት ደርሼባቸዋለሁ። ትልቅ አባት ናቸው። እንደሱ አይደሉም።
أسوساو أباك الذين شعر قرانهم اندرب أنت من أنك جك جنوني أنا برمل وفلشت نوم من نجارو بزوجي أسو ما أنت كوكا وايدني يام هو جن دي تصير ما رجعوا مسنم زوجين من بعد أشوف كهني خصاصا كهني بيو بزيد زي عالمسكة كلها بشرهم مسكة لأن في تكساني كهون كاركم ما شنو مقامه نجروا يتعلم على كبس بولس كان أجر ذمة تبدا له يجذب الفكر إنه نجر هذا مسلا بيشك سيا سلامي كنا وتعطوا ببرات تبرتها من دار لبت بيشك سيا نم تارق من دار لبت سلامي أسب نديه لنا برا نهون بتم ينجزي من نجر ونهون بتم practical هون وايد شو ميرن كي እናንተ ውሾች እግዚአብሔር ዝብሎ እናንተን እየሰበሰበው በቃ እዚህ ተሰብስባችሁ ወይ ብቻ ተመርታችሁ ተመራችሁ በቃፍታችሁ ተመልሳችሁ እንድትበተሩ አይደለም እግዚአብሔር አላባለው የሩቅ ጊዜ አላባለው ታያላችሁ በሲስ ምናለት ላላችሁ በሰማይ እየበረራችሁ በምድር እየተሽከረከራችሁ ተዋህዶ ባለም ተስፋፋላችሁ እግዚአብሔር አላባለው ይል ነበር ይህም ፕራክቲካሊ እኔ በህይወት ያየሁት ኖርዌይም ሄጂ ኔዘርላንድም ለትምርት ሄጂ ከዛ በኋላ ካናዳም አሜሪካም ተለያዩ ሀገሮች ዞሬ ባገለገልኩበት ሁሉ ሁልጊዜ እኔ እየበረርኩ ሲሄድ ወደ ላገልግሎት ቀሲስ እኮ በሰማይ እየበረራችሁ በምድር እየተሽከረከራችሁ ተዋህዶን ባለም ተስፋፋላችሁ ይል ነበር ያኔ ቀልድ ሆኖ ምንስቀው የነበረው ለካ ትንቢት ነው የተናገረው አሁን ደርሶ በህይወታችን አየን ይላል የኖር ጊዜ በህሊና ያስብ ነበር ማለት እዛ ሄዶ علي موسى ذا الناس يمنوبتن بابو باي انت باندي جالهم ماركسين بينزم مماريتشن دين يميلو سوج مماري ادلم جالي يتقسى كو بلوال تاسر سي تاسر انغريسن كما كبرنا صلوت كذا دمو راتولت ياوقتال يوهانو بلو በሱም የተጠቀመው አሉዛ የሳፓ ባላት ምን አመኒ ሆነት አባክ እንደዚያ ትበል ብለው የተናገረውን ቃል ለውጦ እንዲፈርም ቢጠይቁት የተናገሩት እናለውት እናሏሽም በቃ እሱ እንትን ነው ብለው ነው ይፈበር በረራይ ነው ይፈት እዝብ ደግሞ የኛ ቤት አሳልፎ ይሰጣው እነዛ ደግሞ ይራሩ ይፈት እንደሚናገረው ግን የሚወሟሽ ነበር ሆነ ብሎ አይደለም ለክፋት የሚናገረው ለምነቱ መላከ ህይወት እንዴት ናቸው ያሉ ነው በስታፊያቸው አጭሩን ቪዲዮ ተከታተለን ተመለሰናል ቆይታችን አሁንም ይቀጥላል ካብራም እንግዳ ጋር ሆኖ በታክነት ፈተናው እንግዲህ ሲኖዶስ ላይ ቀረቡ ሲኖዶስ ተከስሽ ሲቀር ወደ ደርግ ቅርንጫፎች ሲቀር እስከ ቅርብ እስክጠየቅ ድረስ ፍራት አለኝ ያ ቄስ ጀምር ግን ድፍረት ይመጣልኛል በተከነት ግን መጸለይ አልቻልኩ በጣም ፈራሁ እንጀራ እንግዲህ ያኛውም ፈራው በጥይት ነው እኔ ደግሞ በራብንም ፈራጭ ደሞ ዘያቆምት እንደሆነ እቺማ ታጠቅ እንጀራ ብትሆንም ልጆች ምን ይሆናሉ እሷ ምን ትሆናለች የሚለው በጣም አስፈራኝ ዝም ብዬ ግን በስማብን መልቀ አልቻልኩም አምላኪ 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 ወላልታብለክ ቺንምለው በጣም ይርበተበታል አሁን ግባ ተባልኩ መላተ ጎዬ ነው ሙሉ ገብቷል እና ወን ጉርጉሩ ሁሉ አሉ ሳቸው መልኪን ያዩት የነን ግን ታሪክን ግን አስቀድም ያውቃሉ እና እንደውም ታሪክን ሰምተው የመጡት እንግሊዝ ሀገር ሄደው ባገኙት ልጅ ነው ቀረብኩኝ አሁን ማልቀቀኝ ጌጦ አሉ ሳቸው ወንት ክላይ ማለት
ثوبيلوخ ثوبيلوخ على الترم بلخ بتكسر بتتأثر بتمكر ما تملس سونا النا يعني بس ما حابلخ عفان ستكفت يعني يتمترسنا بس ما به إني أنا ما وردنه بارستان ما وردنه مريوش ما استمنه بلو سيجمرو ألق كمفراته بفرات دمس أنا أبغى تقولي إن أنت سدبي ما أنا نعمل في الأزرق العرقي بتعمل مني كيف قام قارن عرقنا وديا بزي بزير بقى جوس مرقي من بس سيبوس ماي أي عرقنا أي إني يالون ببيتك سنة بعقر لي يالون إن نقدر ساي نتسمع لامام لتتشم لنقفم لو عزمي شل الله كذي ناس أيهون يفردين يالكم قدي عش مور من ناقدينه نانت ميون وش مالدينه بيجا باتشوا أهون بسوا بس منام على مي أبى تاتش بتشان منه لم وش الله زوري يا مهوي ينقفكوي لم دللا تشوالو صلوت جن صلي الله ولكن لكن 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 بزيت هلاك دوش ينو دوش كواي لاي تونجيل هكربا نعمل شنو أي ندمو بهارة يتلوكي بكنو تاجل قري تامنو بين ملكام تاريخي اللي نجر يقوم كبت كواي نمسلي وانجيلنجي وانجيل السرهم من جمركم هون زما كاكلي قدي بالسلطان من تزالي بالسلطان سمعين أنجى نسمعها سلام مايل هي تزعلنا بعدين بعذتنا ماري مجاتوالو نتا قارطين بعذتنا إيه من داس ما شلون نقدر بعذتنا ماري مجاتوالو هون ورا ابدأ تيجال سين ياو من دم ثاتم قال من دم تاس تبرو من دم تساد دبوا من مين ملاو قتل ما ناس تبرو يجيكين ما ناس تبرو ما ناس مكبرو يدين اللي ما سطر لذا أول ما تجالو عندهم في أبسطهم بكثرة البرين قصة شان قتاش من أصدف تجوال نعم نسأل الشاول النجار هم زوجك جبارة خزيه بيري ستين كارث المهم تلقو درجة شن تبكو يميلنا بتأجن درجة شن تبكو أركو هي بتاع من النجار من النجار لا تجنا كميلو على لا درجة شن تبكو دقمك يا من درجة رو إني أنا إخبار أهود كان كجوز عن فطرة تشكر عن فطرين سنيم كهاجر على السمرين ما سنيم كقوم من جار الفطرين روم دام فرع عن ترترين شركة كواكب حاموس كان ساجر الفطرين ونكبر سبع عارين ومسحينا بمسحنا شيء مكاشين نفطر وقبرهم تبعيته عن است وين الناس الفطرات شو ويبي الرومو بس هو وتبعزوه مثل ولا مثل وباركهم بكم يبارد تفطر يال ولا تيجي دمو مريض أم بيوان تعدية كذا نزت قدس ترزت هاي ما نفست توهروس بيتسوت ولجالله سو استنيا كهرون يالله أنا تنيا زمات بالتراجر يميل أو عفلك كوبين إن أنت كذي ولا يبغى يسمي وش ناتش هوي، سير، هيت يلا كم فلقة على تما، سوتا أول ذكرى هنبال بس تكتر وطننا شو ما قلنا، هجر بعيا عندي متى زهري مارك، بس زهرة ما خود ما لنا دكتور بسلو تملس، يشينو دوسو سنين برا عنده، نا بتي أي غير تكسر شكر بالو درجم ده جبا، يتكسر هج. يتركك على النوسن بيجيك في العقرون ده بارلا ما تمرتن ليك أمان رهيني بيجي جاويت نت صرنا برنا يعني درج بتشانجي بيتك نتاعو قوم البرا يبيتك شان هجر نو بس عن جزي النفر رالن هذا وين شيء نتاعي هو البزوج اللي تلاقو ربنا نا بس عن جزي وقت شيء
ستين يوم تمرتنا ثلاث ثلاث أبو خلينا نقول يومين ثلاث ثلاث جيب على وسنا نجنجروت وطاهون وثلاث أنت ما نوع أزمة شهدو كلهم ندي بحرياتشو ماركو متو تاريخ لاين تاريخ كين كوسوس تلاينو هجيب كان وسنا كتو تلاينو عندك أن جيب جيب بتبيتو نحن بنيت الجوال ده بيجيبن ما أننا باتوني كقومين برو بتبيت يوزر رايتن بريكوت جولدة أجيتها إلى سمني سانوتان إلى اللو جيبجن أكالو كأكالو سانس يمي بلون كذا سانس فري من التميس سستة عمسل وانا هاو روت إيه مكنا أقم من يالو جيتها إلى سم من سانوتان السورة ميوني على سلو من ميكاني ميك أروتان بلو عمن اللات توت عجن دينك أيوة كرتش توتا بريت جوالدة دينك أنت سفالج نيجي نجيك واي يا باتي شما تقولتو يجي سفون دينك أقول لكم لما يمسل تيجي كم يمسل مرس السواقن انتوا لاني ونت أنا غرام تعمل تبتن بالاس تبقى ورزافو لا بس عند فارتي بتنيا تجا لامن جي بريس وليه تباهو كهو كارو هون لقيت هون سرتنا غرتش فتنا تكتلات ديالو تشو تكتلات زواهرا وهاي متتعبة بتم قرقال يا زبات وانا نقدر نمتش انا قلت تكبتا عفر تنكوا على ما تطش ما نسج عفر لو سمنا يبرا باهي تابين يا رجل ودي تعالج من سماش انت ايش دفر اسوان اسوان انت انكم من نقدر كلام ما يتكبد زمرت تتهد لما نقدر قطع اللبس ما تطش بجات مسا ساي على سنسد منس نفاس ينكاو أسوأ ثابوك أشي، شروط جراتوان، أسوأ جراتو قوم تسكرا، ثابش، أقوى دلوك شارة، أهون تقل نونا لثلاث، مراس لما يسات، اليوم رزمو كنا تشيرو ييجا بس تسكرا نبر، أستك أكل كني على شو، ديلا جدي أسات، جيت هاي، هات ياتي مسفرتي اليوم، من دي من ديو، أسوأ بيرارو لي، من فلك منورا فلك نديرش. يقولون يا لطيف كذا عندي جنب روس أجو يسات راتي بيني بس. بعد ما ما أتواصلت. ترو عندك وده ما هبرو مسرات النمتا تقلل تقلل يارا جنونو ما هبرك بس عن دي مسرات سنبت مرت بيت نديس فافا وات أتوش قدم ما نسيت أو تال يتمارو هاي لبيت كريستيان دجن ديون تلقون درشاك توت وات يبيت كريستيان مع أباتوش مكاكل عنده أرسو تدق عشانوت ما هبرون إنه ستاق وقومت لمن على ما نبر أدر نارجستي ملاكي وتنقري وطعت هاي مرات الكسنة مقبار غارة كسرعة بيتك سام غارة أطراق وتمرو يا هاي مرات تتك عمي بالا ما بتنديون من يالو من يوتينا كسسا عند متمرت اسك كسسا عند اسك سسا 6 درس اسك وطا درس ادرك اي كمبال بوتا لاي هوني جمركوت بمچلو نا سنترج ماوطات صوفوت مازغاجيت هي اند داش ارغو ماسكمطو لاند غداي اندز ميلاك ينال بقي وقت يلاي مچلون نو يا دركو طاتوچ مسبسب ينسى تمرت عمش عمير مستير بمشي الواقع ماستمر بدين الله شون دي تنبقو ينجز ينقوى بزو وطاوتو جنانو سيوتو يكون دي تنبقان اندي ادرقو قوارو اندي قوارو بقران دي قابو سيال متين تاتشاسو انديت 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 بزي ادمي قران ملكاو كاسوه ياسلم مدو بادمي اوه نجي بس كده من الدرجة فلنجي كلا كلا
እና በዚህ በድፍረት ቅርሶቹ ጋር ይጣለው ያን ጊዜ አፌ እንደመጣ ነው መናገረው ደንቆሮ ምናምን እንደፈልኩ ነው መናገረው እያልኩ ጀማመርኩት በስጋው ደሞ ዳራ ተብሎ ተጮብኝ ልጆቹ ያዘመረ ተብሎ ተጮብኝ አቃጠልኩ አዱ ሰንጠረጁ ወደ ውጭ ወስጃቸው አለው እንጂ ሲያቸው ከተስተ ሀገር ያስለቅሱኛል በዚያች አቅም የማድርጋቸው ነገሮች ሁሉ ንስሐ አባት ንስሐ ልጅ እንዴት እንደሚሆን ቁጥጥር እንዴት እንደሚሆን በጣም ብዙ ነገር ማዘጋጀት ነበር ብስለት ያለው ባይሆንም እና እንዲህ ስመኝ ወላድ ሰማ መጣው በዛን ጊዜ ሃይማኖታው እንባል ነበር ሳይበላሽ ጎንደር ላይ ነበር እዚያ ሄጀ ነው አየው ካናቱ ይጓጓ ነበር እና ሃይማኖታው ተዋጊው ስለሚበዛበት ዘዴ ነበር እንትና ለልተና ኒውዮርክ የበላይ ጥባቂ ቢቱ ደንድርከች የበላይ ጥባቂ ይገልይ ጥባቂ ይያሉ እንዲፈሩ ነበር ትልቁ ሊቀስጥራት ይድሮ ያሁን አሁን መልክ ጽድቅ አላቁ አንፍ ከአሜሪካ የሚሳቸው ሳቸው ናቸው በዚህ ያስተምሩት ሳቸው በዚህ ሴት አስቀደሰበት እየተባሉ መከራችን ይወርበራ ሰውየው ደፋር ስለሆኑ ወደ ኋላ ይሉ እንጂ አሉ አሁን የመጀመሪያዎቹ የሰምት ተማሪዎች ከኛ ማለት አጸደቅስ ውስጥ ባላለች የመጀመሪያዎቹ ነሸም ግለዋል እና እነኚህ እያየሁ መጣሁ ከዛው እዚህ ስመጣ ደግሞ ትዝለኛል ግቢ ገብርኤል አሁን ውጭ ነው ያለ ኃይለ ገብርኤል ባላል ያለ ዲያቆን ነው አሁን ካህን ነው የብራልቃ ነው እሱ ሲታገል ወላይ ይቻላል በዚህን ጊዜ እንግዲህ በውስጥ የትግሉ እንዲህ ያው ሰምነት ቤት አስተምራለሁ በተለመደው ለፈልፋለሁ እንደ እንደላለሁ አሁን ወጣቱ ራሱን ችሎ ፈንቅሎ ወደ ቤት እንዲገባበትን ራሱን ሲያለው ቀጥተ ትምርት እንዲኖር ማድረግ ስመኝ በ74 ነው 77 በ77 ዓመተ ምህረት የመጀመሪያው እሸቱ ቅርሽቱ እሱ ካሩስ ያን ጊዜ ስሜ ታውቋል ስሜ ታውቀው ሰው ስለጠፋ ነው ሰዎቹ ዛፎች ለተመነጠሩ ነው ሰው ይሆንኩት ይሄ እርግጠኛ ነው እንደነገረው አሏል ይቀውንት ይብሊ መምህር ያዲስ መምህር ሊቃነ ጳጳሳት ተራራ ነው የሚያውቀው ተምሮ ማስተማር ያስተምሩ ነበር በ1977 አዎ እና በዛን ጊዜ እሱ መጣና ከቢሮ ላይ ስሜን ሰምቶ ነው የመጣው በሱ ተጀመረ አምስት ጓደኞች እና ሙልጌታ ሲግም ዶክተር እሱና እንደበላቸው እንደዚያ እንደ አምስት ነው መጡ ማገናኛት ደግሞ እሱ ነው እኔ እሱ መጣ ምኞቴን ሁሉ ገለጽኩለት እንደዚያ ይዞ መጣ ለባላስ ቢሮ ላይ ስንወያይ አሁን ተክለ ሃይማኖት ቢሮ የወጣት መሰብሰቢያ አድርጎታል ብሎ አሉ ብሎ አሁን እንደ ጳጳስ መጥተው ነገሩኝ አሁን ልገልጸውን በማል ስለ ኃይለ ቃል ተናገርኩኝ አበጀው ብዬ የለም ኃይለ ቃል ተናግሬያለሁ እና እዛ ሲበዛ ወደ 15 ወደ ቅድስት ማርያም መጠለያ ወሰድነው ይሄ ነገር እኔ የሃሎተ እግዚአብሔር እንደማስተምረው እግዚአብሔር ልምስ ነው የሚባል ብስለት ይኖረኝ ማይኖረኝም ችምሱ ነው የምታገለው ለእውቀት አሁን ትልቅም ቅን አልሰጠውም ምችለውን ነው ሰው እንደሚያገነኝ አይደለም እኔ እንደማውቀው ነኝ እና ምኞቴን ነው ትልቅ ማድረገው እንጂ እውቀት እና ችሎታ ይሄን ያህል የማገን ነው አይደለም በኋላ ደግሞ ይሄን ያህል ዝግጅት የለኝም በዝግጅት መነሳት አልችልም እምቢ ይለኛል እና እዛ ጀመርንም እንግዲህ ቦታ እንምረጥ ተባለ ይሄ ሶስት ቦታ ግቢ ገብርኤል ምስካየዝብናል ማርቆስ ውስጥ ተባለ እዚያም ይሻለው ተመሩ ማስተማር ስለሆነ እዚያም ለረጅም ጊዜ አስተምሬበታለሁ እዛ ቀላቀለን ጀመርን ለሚቀጥለው ዓመት እነሸቱን በላቸው ዶክተር እንትና ሙልጌታ ስዩም ቀሲስ እሱ እንግዲህ እኛ የምንማረው በዩኒቨርሲቲ ደረጃ ተምሮ የማስተማር ትምህርት የምንማረው ይህን ትምህርት በጥናት እንድንማረው የብቻችን እንማረው አራት ሰዓት የትምህርቱን ከጨረስን በኋላ የእነሱ ደግሞ እስከ ስድስት ሰዓት ሁለት ሰዓት ማስተማር ተጀመረ በዚህ ነው እንግዲህ መነሻ የተደረገኝ ነው ማህበሩ እዚህ ደርሶ ሲያዩት እንደው ምን ይሰማዎታል ለመጀመሪያ ጊዜ በቤተክህነት ተሰብስበው የገብርኤል ልደታ ሲከበር
اليوم من مريح سنة بعد إن أتى شيء ميت أتى شيء بعد تولد هنجال بوت شيء ميت من نفرونه إيه نفرون بعده تهو علمت مثلاً تولد نفرون دم ميت من دينه سألوا تعبوا سعنا لو يمد مسوا علمت بدكس دلك هم قالت لي بدكس لا بدكس لو بيجي إن جا يا درجة شو مثل يعني هم هم نشون لا يعني كذي دنقل بزعلت ليش كزان كذا جمبرو بمهابرو كل كذا نبسين دوتا كهولو تمفرعوا عندنه يوسطو بمهابرو يمينة يوتشو تنلان بوست بن رسمة سكني تنسان دون عادة كان ينسى فانو سني مهابرو يبتنا سيدان إني أنا على ما يوم ما اللي تركو بمين عندك الدسول ياكم بنتو بس قادر جا إذا هالقنا مسكنا له الناعون بيقول يي مهابرو داي بتن بتن كيمس اللي ما فصلني عليه إنجي وده دستاليدم ترنو تنا ما سجلنا له نعم إزيافير فقرو أو نس بيترجع كانوا يترجع كانوا يلهم راز مال كيزو بير كا يجتني يدق فلان كان يدريش وده وش علم لاقل قلتنيه دوت وده وش علم يركوت وش علم مين علم مين ما علم مين بس ما كلام ولتنا كرنا عنده دون كولوني فرنجي قال مي انور تشلو تايلنيم تمر يدرس عندهم بيم على اسم قلت يا دمو عقمي تنش بيونم يتوبيان سلام سلام واج سلا وج جغنا بالون ي جغنا تكتاي وني نص سلا وطات يتم انكسكسم يمير حساب نبر جن بمالاقو مستير مجمريا اوستراليا تطيق يالا يانغيزي اديو ميبالنا درك تلايو انت بارتيوچ يالا نا نبرنا بيتكسان كولت تكفلالچ اي اني هولت هولت بتكفلچ اسبسا كبت تطالا بيتكسان علي ميجي قرچ يالا قطلو ابونا ملكت عندك ولتي سلك أستدوله ولا نيا. لكن أنا بوري أبوني إلي أستدوله. لا لم يهد بزو على كسكو أزنك. أنا ما موت على كسكو. كن هيد هيد ميل رعيم ملكتهم هي بمت متاج ملكت. ديو لسه هو نتسلم أي مسألة على قلت أمزي. بس يمكن كنات يجي على كسكو وتوت. إنجي لما قلت عندهم يقول مشان إنكوان أقول الجلال بيلو تقطع عندهم صوتا كان جديد هذا زي من الثاني يتو أقول الجلال توبيا كرتج كان جديد هذا زي وده ما بلاقرنا مهرو هند بتحكي جديد نقرم من ما فلك بيجي نركض لعند دستور سبعة طريحال بيجي نفس فسيا لسلاسة نقدر بمن نقر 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 تساعد بيلونيال يتتشال بيال هايلين يكيس متى عندي متى أول يري أسني على السدوم يا متى سيارو سير سير عندك أنا بيت من برا رس برس ميت على حسابة طول مالا زوالا دينغ راس كل راس نيجي مكتسب سبب تمان تبردهم لا فكر جانا لقينيهم يا بارو يا بارو فكر جارك اليوم زي وريات تنجر تربك أنا نزاربت لا لك أرجع نقول والله تو ده وش أقدر شو المدرني بي ألتبك من نجاروس ماشي من متكسيانو أنا هكذا الناس رات سندي تبك كما قر قران صارنا إنجيني اللي متكم على فلك زمبون يوم بيتسوي شو ولا تامت ملك هوجن سوس سندس تامت كذا سندس تامت يلا سوس تامت ملك هوجن زبادة شيء أو بس كاي إن جبتش من نفس عشان داسو تأكل نجي نا تكم على فلك مني إني إن ديو من مسألك مسل بيانجي مات كمانجي مات كم على فلك يلني من جي مسألة نجي ما كبر الفلك بتالي هي بيجي ما معنا يملك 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 سكس إن جرام ولا جزم على الفلك إن يت أبي تتأك أمونجي تك أمي الله هل إن دوي هنا إن دو بنا جرام سنستجيب كل أمونجي إن دم مسألة سنمي قطر ده سايرم جن أمنتو سنو زي هبير دو لم يتازو سوتشي مسؤول عن ده تيجي تقول نفس ده يستنا كل بيمونجي على الفلكم
يعني جزء من جنا فكار سد سامت فكار يلين بس عن جدول ما بعرف مش لالو لا بس دي مكنياتنا نحبش مكرر سالفة نزيا نجرا الترابكم نجي مش مكرر سالفة بطل أنا يا جلك جلونا أوه السلام أكدي ما تيم بزيد مي وانجل بعلم اللي سفاف فاتل لكون تل لكون درشاية توت يعلونا نوت كاسيس ينن سلام يا درجو تقدر قلنا منا مسكنو يمجر رشوان تياك إما اللي سالو أنو كاباتو من تمارو بزاما يايزو دقمو لاباتو لبيت سابو كبرستو ياوي تماركوت خايمانو تي مني هل تلك عندو هونج سنة سرعات مالت يوكو تاليال كوشي قزي راسو بقا بتامنو ساسمو ميت أكمو ناس رعاتن أكبروتن إننا لاهجر إننا لهيمانو تيها اللي فكرن تمر يالله إننا بتعملو ما مسجنو مودو باتي بتعمل دسيلن يا الكورة اللي بس ماشي لبي تسوي شو من قدي لبي تسوي شيء ما تسوي شيء بتعمل روناتشو وحلو يتسع سبال حلو لسه يزنالو يسوالو نا بتعمل دسيميلي أجزيرنا الناس تستعلن بلا يسبعلو ملك تيستعلن فولين إني عملات شو قادم يتشم دوقات شو الله تشوف نمرون بتلاقي دزا ما بمي بالعنص راسي وانا بتكاو عبروين برقادم يتش نتعيا أبراهامي مساسرة نتسمع أيين مساسرة نقرأ كبرني مساسرة أو عبرن ي عنده عنده يسالو አንዷን ዱንያ ስለ እየተራረምን አብሩኝ የታገሉት ከኔም በላይ የታገሉ ብዙዎች ናቸው እንግዲህ አሁን ለቀረበልኝ ጥያቄ ቤተክርስቲያን በእውነት ከተሰራበት በቀላሉ ምትድግ ቤተክርስቲያን ነበረች አንደኛ የመጀመሪያው ለሐዋርያዊ ተልእኮ ለክህነት አገልግሎት የሚሰማሩትን ከጵጵስና ከዲቁና እስከ ጵጵስና ያሉት ሰዎች ማሰማራት በአግባቡ እንዴት አርጎ ዲያቆን ሊሆን የሚገባው ለዲያቆንነት የሚያበቃውን ትምርት መማር አለበት የውቀት ትምርትና የህይወት ትምርት ብያል በእኔ አባባል ታርም እንትላላችሁ አባባሉ የውቀት ትምርትና የህይወት ትምርት የውቀት ትምርት ንባቡን ትርጉሙን ምስጢሩን ማወቅ ነው የህይወት ትምርት ግን በተማሩት መጠቀም ታዲያ እግዚአብሔር ቅድስና ንጽህና ብቃት ንቃት ለቆምበታል ጥባት ጭክን አርጎ ማያስ አዎ ከገንዘብ ይልቅ ሰው መወደድ የባህሪ ለውጥ ትምርት የባህሪ ለውጥ ትምርት ከገንዘብና ከእግዚአብሔር እና ከሰው ማን ትወዳለ አዎ ፍቅር እኔን በምትወዱበት መጠን ተዋደዱ ያለው እግዚአብሔርና ገንዘብ መወደድ አይቻልም ከተባለ ሰውንም እንደዚሁ ነውና እንደዚህ ያለ የባህሪ ለውጥ ያለው ትምርት ሰጥቶ ዲያቆን የሚሆነው ሰው እንደ እስጢፋኖስ እንደ ሰባ አርድእት እንደ ደቂቀ ነቢያት እስከሆነ ድረስ ትምርት መስጠት አለበት አብሮት መታገል ነው አይኔ አይገባኝም ብሎ የሚገባውን መስራት ቀጥሎ ቀስ ደግሞ እንደ እድገቱንም ይበለጠ ምመናን የሚወድት እባክ ብላልን ተብሎ እንቢ ስኪል ድረስ አው በንጹህ ሊና ቀለቡ እግዚአብሔር ብቻ ይሆነስ እኔ ቀለብ እግዚአብሔር ነው እኔ ከኔ ያነሳለ በኃጢአትም በእውቀትም በሁሉም እኔ እኮ ያለበት ደረጃ አውቃለሁ ሊና እኮ አለኝ ዋጋ ሰጪው እግዚአብሔር እኮ ይኛል እግዚአብሔር ማመሰግነው እኮ በባዶ ህይወቴ ውስጥ ምኞቴን ብቻ ተከትሎ በሚሰራ ላይ ሰራ ነው ሰው ሁሉ ይማርበት ያሽዋል እንደነገረው እግዚአብሔር ይስማይ ነው አው በሞት አሳልፎኛል በተለያየ ሞት የመከና ዳጋ በደርጋ ዳጋ
بتنت على جا بلب الكام على جا بتلاقي كنا ما تبغى تبرني جوال سواهم ليجوا يتعمرون صرتوا مني تقبلتوا يا رجال ها لس عارك أن ملكان بتسرع عاش مسجنهم لا شرنت المكنات على التونة لا حات أنا متعذبوا مني استنقع ولا تعرف أنا السم جوار متمرون لا نسل إلا على المجوار سنعي لما ما حركنا وتعاملت سمي معاري بتبارو مسرت النا إيه دي كنا قصنا ما صحفن دمي لو استحنا قصتن دمي لو أو إني ينسل تمر يا للم أو هون كبار من مسات بيرونجي إن قال لك سنلا لدي كنا لقى عند دي ديسكليا عند بتانا قصتو يشارنا ملو يني على وقع يشار ويم دمو بقوم مجبار كله سويا شو ما نسناك نسنا بكات كله دن رياقوس يا شو ما رس بقول بتر بعده بس بس وغيره إني أول بناك تبيت بناك دمكورنا نه نه يوكا تمر تستبع بني يوكون توس برا بس توس تلاي نتقل له يهود تمر تقل أو زك تهود يا رجل يهود تمر زك يا رجل أو صديق يا حسدك بهوار السرنا راب هاي كتر حاسس من تلاي راس أشوي تبقى أشوي منقول شو تبقو نكير بالا لما نقوم مرانو تكان مش ندي متوقع له هنا تبقو يزعل من سريع السرنا تاو تاو من دينه بما تيوس أمس لهول من كم سرعة جلس عندي هون يترى على الكتام عند النوع هاو يجزي من عين عند النبات من كم رني عند النبات يتسد انسكت اللي بس ما سرت تلو قطو سمعه ويس أقاون إن ديت إن دم يجي لم يعمل كأنه كانت مسجد على بس نا تلو قط بيت سان سمعه ترجعت من جمر يباهي لو تعلو إسكن لو قط وقت هذا تلو قط أكون جعلنا مرو أو يفرحان باري أشوف قلو يدفرات أو تلو قط أمن جميزه إني أمي مسكرون من ما هذا اللي بن تلو قط أنا أهون أجراتي بارات تجري مسني على جو، عنده بتأم كبارنا، عنده صوصي يقدر بس تات بيجي جواله، بس قصدي أنا غرنا دينا، عنده كهادين، زيري لمن بيقول أجو، ليه لو دمو أبايد أملك قط ميكة ترى هون زاري أبط صوت تجارة يهمل تابط صوت كم بالو درس وان، زافك ليه ميكة بط، صوت، نش بال بمعلم واقع أجو، يا وقت نجن، هقول نش نقوم يهمل تابط صوت بالو. أغاني تنام لكي كله هنا فلت شوستينيو منافق أن لا تسا لبيتك سنقل يانجيت كان سروتو إنيانا يوستوانا يوستوانا من ناس سدرات نا يهي بيست اندي بيستكاكل اندمس عفقال بالنشوم اندمس عفقال أخونكو ستاوتكو زبز قرقر كال يكست الناس سارع فتاسمو يفتاطع فتاسمو يامي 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 تمستو يالو قط يالو صطط يالو فريا غزي يالو تتقم لنتقم بمنسلبت منفس ساو نا كورس يالو لسلطانه يالو من يالو يقول له تستكاكلو باچ بابو تشاچ يطلال لو كان لذي من انغدي اي وبيون تستكاكلالج لذي ما هونيا بزي بوچي عندي هنا كوميتي اقوقمن تكرر يعني تتعطفنا، أو تستكاكل كوتشوش في المدن نوساد، كجبس عيان كسوري عيان، بمنت باي مثلاً ككاثوليكنا كجيري كوتش، دياقون سيشو، إند باباس هندي على بوتا تبرون، على فنو، مش موت، يدك يجز يد موزاك كفا، لما نوكسين دين ديمي كف، ما نوكسين من لين ديمي كمط، ممنا إن كهنات بيجس هم منتو. عندما يجناي ينوزازين دالله كل هم أصحابهم كسويتهم تمكروا نوصلنا نستكاكر كامية الننسى هالشيء أتيك أتيك أدرك هم سكران له ملاك يوتس كبيت سو رجيم الدنيا كتير نعكر أبزتو يا دللن هم سكنوا تالهون هالشيء كزارو كابرا من قروشاتين بزونا قروشين دوسداتشو تسفادر قال لهين اقدي اندهانت اباتوشين ادمية كتنا
يستعلن كمالتوج من النلالن ممنانم يميتبك بنن هايمانو تاوي ماننت ستافي بيهوتا سقايا لن انكوون النلالن كاريوان سلامالا كيوت ليلوج من يلالو يتسنجتشون أجر فيديو قاب بجاتشون يكوديو السنة بتالو سامنت كليلة مرها قبرات قار بيتاتشوز كمن ندرس درس سلام اكزابير كولاتشن قارهون مرها قبراتن لايك سبسكرايب شير بمادرك لليلوجن دي درس آدرقو نلالن اسك سامنت ملكم سامنت سلام اكزابير بدمي خاقوين يل بس اجاقنان يل خالتا قنان يل بس ما يدج اجاقنان بلو بكتك أكفن تلاك سنة ويتلاقيه بتأم بتأم يا كمل بتأم مستوى سؤال له ماله يعني ما قلنا المسألة يعني من بره السومن قرانيا المسألة كذا ولا هيدا ميجر من قرجن إني بامتو يستمر تدل على جنتي نوره هيدا السويدين نوره الناس يدو كثاقة تمناشوا الناس ذا سدر سلكوني جي سلنا بره هيدا كود دول كلت ماله ناس دول إلا ما النار ملقيتها سيدو يتوه أنا متدوله نوروي متج ملت تارك لا تمرت متى ريدي بلو تشوها مالت هرا تاو كاسي سواتا غابو كان سلاو بقى ما كفاچو نسو بلو سميتون يا على غدب سلاو نمي گلصو انتن على انديت نو منگناኘو على كذا مچرشا لا انگدي اسو نوروي اسلو لا اگلگلوت سيغتا انيام انگدي ازا كترونداي ነበር ትሮንዳይም ብዙ ኢትዮጵያ ተማሪዎች ነበሩ እዛ ከሄድኩ ሰንበት ትምህርት ቤት ሁሉ አቋቁመን ጉልጊዜ እነዛ ዩኒቨርሲቲዎች ይማሩ ነበር ለደትን ተንሳይን እናከብር ነበር መስቀሉን ሁሉ ደመራ ዛ ዩኒቨርሲቲው ካምፓስ ውስጥ ደምረን ሰው ጉድ ይያለ እኛ በጣም እናከብር ነበር በጣም ደስ የሚል ህይወት ነበር የነበረን ማለት ነውና ስለዚህ እነሱን አስተባብረን ይዘን ኦስሎ ሄድን ማለት ነው እና ኦስሎ ሄድን ኦስሎ የአዳሩን ኦስሎም የነበሩ ነበሩ የውስሎ ይማሩ የነበሩ ኢትዮጵያ ተማሪዎች ነበሩ ከኢትዮጵያ ይሄዱ ከነሱ ጋራ ሆነን ያዳር ፕሮግራም አካሄድን ማለት ያዳር ፕሮግራም ቀሲስ ይያስተምር አይደክመው ቀሲስ ለሊቱን በሙሉ ሲያስተምር ያዳር በስም ይስለው ደም ያስተምረው አይደክመው ፍሎ አለው ትምርቱ ምንም የሚሰማም ሰው አይደክመም ማለት ነው አነጋን እሱም ይያስተማረኛም እየሰማን ማለት በመካከል እየዘመረ እና በጣም ልዩ ስለነበረ በአዳገር እንዲህ ያለ ስሜት ያገር ቤት ያዳሩ ፕሮግራም ዩኒክሱ ፕሮግራም በሙሉ ተዝ ስለላለው ሰው ከዛ በኋላ በዛ መሰባሰብን በጣም መረጠ ማለት ነው እና ኦስሎ ተመልሶ ሄዶ ኖሮ እንትና ስዊድን ሲነግራቸው እዛ ያሉ በጣም ፈሳያን ነበሩ በቃኛ ማንኛውም ነገር ይችላል ንምጡ እዚ በጣም ይሄ ጉባኤ ስቶኮል መደረግ አለበት አሉ እና በስድስተኛው ወር ስቶኮል ትልቁ ጉባኤ ተደረገ ማለት ነው ሁሉ ጊዜ የራስን እንጻጽ ተመልክቶ ራስን መጎሰል በሃይማኖት ዓለም አፈር ፍቅር ደግሞ እንማራለን ፍቅር የወልጄ ልጅ የክልሌ ልጅ ሳይል የፈለገው ቋንቋ ቢናገር እሱ ምንም አማርኛ ቋንቋ ተናጋሪ ቢሆንም በክልል ሰዎችን አይመለከትም። በማንኛውም ሰዓት በየትም ቦታ እዚህ ቦታ ሄደ እዚህ ቦታ ተገይተ እንዲያስተምር እንዲመከር እንዲያስተር ከተባለ ጉዳይ አለኝ ደክሞኛል አልችልም አይደምቀስ በቃ በማንኛውም ቦታ ሄዶ በቃ የክነት ስራውን ይሰራል የሚያስተምረውን ያስተምራል የሚገሰውን ይገሰጻል የሚያስተረቀውን ያስተረቃል ሚፈጸሙ ሰላቶች ካሉ ይፈጸማል እኔ ደግሞ ቻልኩትን ተክቻቸው በቤተክርስቲያን መንፈሳዊ አገልግሎት አገለግላለሁ አያቴ በጣም ወድሃለሁ ረጅም እድሜ ከጤና ጋር ይስጥህ እኛንተንም እኛንም ጠብቆ ያቆየን